ውድ ኢትዮጵያውያን፣ ዛሬ በጣም የሚያስደነግጥ ነገር ነው ያየሁት። ይህም ቪዲዮ አንድ ግለሰብ በፌስቡክ አካውንቱ ላይ ለቆት በጣም ነው የደነገጥኩት። በዚህ ውስጥ ማከበራቸው የኮሜዲያኖች አሉ። ይሄ ፕሮግራም ይመራው ሸዋ ፈራው የምትሉት፣ ሸዋ እንደዚህ አይነት ሰው አታፈራም። ሸዋ የጀግና ሀገር ነች እኮ። በጣሊያን ዘመን ዋናውን ውጊያ የመሩት ሸዋዎች ናቸው። ሸዋ ማለት እንዲህ ሸዋ አላፈራችሁም ጎበዝ፣ ሌላ ያፈራውም ፈልጉለት። በጣም ነው የሚያስጠላው። አሁንም ደግሞ እኮ መድረክ ተሰጥቶት በቴሌቪዥን ፕሮግራም ይመራል ይሄ ግለሰብ ባለጌ። ይህን የሚያክል ግራንድያ ሰውዬ አረብን እሱ ብቻ አብረውት ያሉ የበረሃ ስም የሽፍቶችን አጥንተው እንደ ደህና ነገር እንደ እውቀት ተደርጎ እኮ ነው እየተስገበገቡ የሚናገሩት። ደግሞ የማከብራቸው አሉ። እነ ደምሴ ደምሴ አሁን እኔ በጣም የማከብረው ልጅ ነበር፣ በዚህ በኮሜዲያንነቱ እዚህ ላይ ቅልል ብሎ ሲቀልድ ላይ በጣም ነው የደነገጥኩት። ኧረ አሁን የዘመኑ ኮሜዲያንስ እባካችሁ እንደነዚህ እንዳትቀሉ ጠንቀቅ በሉ። በምድር ላይ የምንኖረው አንድ ጊዜ ብቻ ነው፣ አንድ ጊዜ ብቻ ነው። ህይወት እንደ ሸክላ ትሰበራለች። እስቲ አንጋፋ ድምፃውያን ወይም አርቲስቶችን የመድረክ ሰዎችን ላስታውሳችሁ። ጋሽ ጥላሁን፣ ዶክተር ጥላሁን ገሰሰ ለምንድን ነው የምንወደው? በዘፈኑ ብቻ እኮ አይደለም፣ ሀገሩን ከልብ ስለሚወድ ጦር ግንባር ድረስ ሄዶ ሰራዊቱን እየቀሰቀሰ ይናገር ነበር። ስለ ሀገር ስለ ወገኑ የሚያስብ ጀግና ነበር። አለማየሁ እሸቴ፣ ጋሽ አለማየሁ እሸቴ፣ ሀገሬ ኢትዮጵያ መመኪያዬ፣ በክፉ የሚያይሽ ደመኛዬ፣ እሞትልሻለሁ ተጋድዬ፣ ክብርና ኩራቴ ኢትዮጵያዬ ብሎ ሰራዊቱ ቀስቅሷል። በምስራቅ ጦር ግንባር ዘመን ሰራዊቱ ይሄንን ዘምሮታል። በተለይ መደበኛ ሰራዊቱ እንደዚህ አይነት አርቲስቶችን በአንድም ቀን እነዚህን ሰዎች ከወያኔ ጋር ሲቁላሉ አይተነነቅ። እርግጥ ነው ጥላሁን ገሰሰ በባድመ መዝመቱ ባድመን ዘመቻ እኛም ደግፈነዋል። ለምንድን ነው ደርግን አሸነፍ ነው እያለ ጉራ ሲነፋ የነበረውን ሻቢያን መመታት ስላለበት የቀድሞ ጦሩንም እግረኛው ሰራዊት ችሎ ቻለ። ዝመቱ ብለናል። እንኳንም ዘመቱ ሄደውም ቀጥቅጠው ሻቢያንም አስተንፍሰው ደርግ እያለ የሚቀባጥረውን ዝም አሰኝተዋል። ምናልባት አሁንም ሊያወሩ ይችላሉ፣ ግን ያስታውሱታል። ያ ሰራዊት ባገኛቸው ቦታ ይቀጣቸው ነበር ተኩስ አቁም እስከሚባል ድረስ። የግድ አሁን ባለው ሁኔታ ከኛ ጋር ተባበሩ ስለተባለ ታሪክ አይዘነጋም። የባድመ ጦርነት ጊዜ አሁን እነ ጥላሁን ገሰሰ ሄደው ቀስቅሰዋል። ትክክል ናቸው። አስረኛ ክፍለ ጦር የሚባለው የቀድሞ ጦር ነው ልክ ያገባቸው ሻቢያዎችን። ይህንንም በኩራት ነው የምንናገረው። አሁን ወደ እነዚህ ልምጣ ተመልሼ። እነዚህ ኮሜዲያን የምትሏቸው ኧረ በስመ አብ፣ እኔ የማከብራቸው ኧረ እንዴት ነው እባካችሁ፣ የበረሃ ስማቸው እንዴት ነው ያጠናችሁት? የሽፍታ ኢትዮጵያን የወጉበትን የጠላቶቻችንን ከላይ የጻፍኩትን አይታችኋል? ከታች የጻፍኩትን በተለይ ከላይ የጻፍኩት አፄ ኃይለሥላሴ በአምስቱ ዓመት ዘመን ስደት ላይ ነበሩ። እዚህ ብሪታንያ ሀገር ውስጥ ሲመለሱ በብሪታንያ ጦር እርዳታ ነው በጎጃም በኩል የገቡት። ሲገቡ ግን አብዛኛው የሾሟቸው ሰዎች እንትኖች ናቸው፣ ባንዳ የነበሩ ናቸው፣ ለጣሊያን ሲያገለግሉ የነበሩ በተለይ በፕሮፓጋንዳው መልክ ማናቸው ጋዜጠኛ፣ የድሮ ጋዜጠኛ ከበደ ሚካኤል ባንዳ እንደነበሩ አሁን ብዙ ሰው የሚያውቅ አይመስለኝም፣ ግን ታሪካቸው በደንብ ይታወቃል። በገበያ ላይ በሜጋፎን ለጣሊያን ተገዙ እያሉ ቅስቀሳ ያደርጉ እንደነበር ታሪካቸውን ሰምተናል፣ ተምረናል፣ በትምህርት ቤት ሰምተነዋል። ግን እንዲህ በይፋ አልተነገረም ይሄ ጉዳይ፣ በደንብ እናውቀዋለን። እና አገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ተብሏል። አሁንም እንደዛ መሆን የለበትም። ብልጽግና ራሱ የህወሓት ወይ ከብልጽግናም ጋር አሁን ጅራት የምትቁላሉ ሰው አርቲስቶች ጠንቀቅ በሉ። ከህዝብ ጋር ነው የምትጋጩት። ብልጽግና የማን ውጤት ነው? የህወሓቶች ውጤት ናቸው። እነሱ አሁን ህወሓትን ወያኔ ይላሉ። አብረው የነበሩ ናቸው። እኛ ለእኛ
የወያኔ አንድ ሳንቲም ገጽታ ናቸው። ለዩነቱ እነዛ ወደ መጡበት ደደቢት ገብተዋል። እነዚህ ደግሞ የነርሱን ወንበር ተረክቧል። ህዝባዊ መንግስት እስከሚቋቋም ድረስ ወያኔዎች እነሱን ሁለቱም ወያኔ ናቸው። ለሀገር የሚጠቅመውን ነገር በፖለቲካ ሳይድ ግን እንደግፋለን፣ የማልፈልገውን ደግሞ እናወግዛለን። ይሄ ነው የፖለቲካ ኤቭሪ ሰከንድ ይለዋወጣል። እና አብይ መልካም ነገር ሲሰሩ አዎ ጥሩ አድርጋችኋል እንላለን፣ ግን ወያኔነታቸውን አልፋቅነውም ናቸው እስካሁን ድረስ። ለምን ህግ አራዊቱ ባል አሁንም አሁን ፓርላማ ላይ የሚሰበሰቡት በህግ አራዊቱ ነው፣ እነሱ ህገ መንግስት የሚሉት። ስለዚህ ህግ አራዊቱ ወይም ህገ መንግስቱ ሲለወጥ አዎ እነ አብይ ከወያኔነት ወደ ኢትዮጵያዊነት ተመልሰዋል ብለን እልል እንላለን፣ እናመሰግናቸዋለን። ያኔ ህግ አራዊቱ እስካለ ድረስ ግን ወያኔ አሁንም ምኒልክ ቤተ መንግስት ተቀምጧል። እናንት ኮሜዲያን የምትሉት ይህ ቪዲዮአችሁ አያስቅም ያሰቅቃል እንጂ ጎበዝ፣ እስቲ በኮሜንት ላይ ምን እንደሚሰማችሁ ተናገሩ። እኔ በጣም ነው የደነገጥኩት፣ በጣም ነው የደነገጥኩትና ለእነዚህ ሰዎች የምትሏቸውን በሉ። ምክንያቱም አሁንም እንግዲህ አዳዲስ ኮሜዲያኖች እየተኩ ነው። እንዲህ አይነት ነገር ውስጥ እንዳይገቡ እነዚህን በሆነ መንገድ ብቻ መቅጣት ያስፈልጋል። መቅጣት ሲባል ወይ መደብደብ አይደለም፣ ወይ በመድረክ ላይ ቆመው ይሄንን ነገር አሰምታቸው ምን ተሰማችሁ በሏቸው። ደንበኛ በሚዲያ የሚተላለፍ ይቅርታ መጠየቅ አለባቸው። መሸፋፈን የለም። አይ አንዴ ተሳስተዋል ይቅርታ ጠይቋል እያላችሁ በኮሜንት የምትሸፍኑ ወያኔዎች ጥንቃቄ። እናንተንም ወግዝ ከማሪዎስ ነው የምንለው። ኢትዮጵያ በሀገር ቀልድ የለም። ሀገር ሀገር ናት። ሀገርን የመሰለ ነገር የሚያጠፉት ስፔሻሊ የሚዲያ ሰዎችና እንደነዚህ አርቲስቶች ናቸው። ካለፉት አርቲስቶች ተማሩ። አጠቃላይ ይሄ በህይወት ዘመናቸው ለመጣ ሁሉ ሳያጎበድዱ በራሳቸው ተማምነው የኖሩ በተለይ ጋሻ ለማየሁ እሸቴ ላይ በጣም የምወደው ምክንያት ከአርቲስቶች ሁሉ በተለይ የምወደው ለዛ ነው። በምንም ተአምር የሌላ እንትን ውስጥ አይገባም። ይሄ በተለይ ጸረ ሀገር የሆኑ ነገሮች ነገር ላይ አይሄድ። ሀገር ከሚወዱ ጋር ነው ጓደኝነቱ። ስለዚህ አስተያየት ያላችሁ በኮሜንት ላይ አስቀምጡ። ከሌላችሁም እኔ ራሴን ስለተናገሩ ተንፍሻለሁ። ኢትዮጵያ እንደዚህ አይነት ነገር እንዳታፈራ የግድ ቆራጦች መሆን አለብን። ምክንያቱም የቀደምት ኢትዮጵያውያን በእኛ ትውልድም ቆራጥ ነው አብዛኛው። የለም በሀገር ጉዳይ ላይ አይደራደርም። ከነዚህ ጋር እንደዚህ የበረሃስን እስከ ማጥናት ድረስ እስከዚህ ደግፏቸው ነበር ማለት እኮ እንዴ! ተንገብግቦ ሁሉ ደምሴ በጣም አደንቀው እከሌ ብሎ እኮ ሲያጎነብሳይ ወይኔ! እኔ ይሄ አሁን የምስቀው ሳቅ የንዴት ነው ጎበዝ። በጣም ነው የተናደድኩት። እና ስላዳመጣችሁ አመሰግናለሁ። እንግዲህ ሀገርን በተመለከተ የሁላችንም ኃላፊነት ነው። የሁሉም እያንዳንዳችን ኢትዮጵያዊ ነኝ የሚል ሁሉ ለሀገር ኃላፊነት አለበት። በሀገር ላይ መጥፎ የሚሰራውን ማውገዝ አለብን። በባላዬ ማለት የለብንም። አመሰግናለሁ። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን። ነባሮቹ የህዝባዊ ወያኔ ሓርነት ትግራይ ታጋዮች ነባሮቹ የህዝባዊ ወያኔ ሓርነት ትግራይ ታጋዮች ወደ ትጥቅ ትግል ሲገቡ መደበኛ መጠሪያ ስማቸውን ትተው የበረሃ ስም ይወጣላቸው ነበር። አንዳንድ ታጋዮች የበረሃ ስም በአፄ ኃይለ ሥላሴና በደርግ ስርዓት በግፍ የተገደሉ ሰማዕታትን ለመዘከር የተሰጠ ነው። ዋና ስማቸውንና የበረሃ ስማቸውን እንጠራለን። እኔ ስጠራ እናንተ የበረሃውን ትጠራላችሁ ማለት ነው። ኮምፒውተር ስጠይ ለእኔ። ገሰሰው አየለ፣ ስሑል አየለ በትክክል መልሰውታል። ጥሪው በረሃ አረጋይ በሬ፣ አረጋይ በሬ ወልደ ስላሴ ነጋ፣ ስብሐት ነጋ፣ ስብሐት ነጋ፣ አምባዬ መስፍን፣ ስዩም መስፍን፣ አማ ፀሐዬ፣ አማ ፀሐዬ፣ ለገሰ ዜናዊ፣ መለሰ ዜናዊ፣ ዮሐንስ እርጉባይ፣ መሐሪ ተክለ፣ ሙሴ ተክለ በትክክል መልሰው።